ሰላም ጓደኞቼ ግርማኔ ከአይቴክ ከተማ በዚህ አጭር ፕሮግራም ይዤላችሁ የቀረብኩት ምንድነው በቶረንት እንዴት የተለያዩ ሙቪዎችን ማውረድ እንችላለን የሚለውን ይሆናል። ስለዚህ በመጀመሪያ ጉግል ላይ በመግባት ቶረንትን ወይም ዩቶረንትን ሶፍትዌሩን ዳውንሎድ ማድረግ አለብን ማለት ነው። ስለዚህ እዚህ ላይ በመግባት ዳውንሎድ ዩቶረንት ዌብ ማለት እንችላለን። ዳውንሎድ የሚለውን ነካለን። በመቀጠል ዳውንሎድ አድርጎ እስኪጨርስልን እንጠብቃለን። እያደረገልን ነው። ቅድም አዝጆ ስለነበር ነው ይሄንን ኢንስቶል አድርገዋለሁ ማለት ነው። ወይም ራን አስ አድሚኒስትሬተር የሚለውን በመንካት መልካም ይሄንን ይመስላል። ኔክስት እንለዋለን ወይም አክሰፕት እንለዋለን መጨረሻ ላይ ማለት ነው። ስለዚህ እኔ ካሁን ቀደም ስለጫንኩት ይሄንንም አቋርጠዋለሁ ማለት ነው። እናንተ በቀላሉ መጫን ትችላላችሁ። ሊንኩን ከታች ዲስክሪፕሽን ወይም ደግሞ ኮሜንት መስጫው ቦታ ላይ ያስቀምጥላችኋለሁ። በመቀጠል ታዋቂ ዌብሳይት አለ ዘፓራይት ባይ ይባላል። አጠቃላይ የቶረንት ፊልሞችን እንዲሁም ደግሞ ሶፍትዌሮችን ማውረጃ ዌብሳይት ነው። በቀላሉ የሙቪውን ወይም የፊልማችን ታይትል እንሰጠዋለን እሱ ያቀርብልናል ማለት ነው። ለምሳሌ ታይታኒክ የሚለውን ሙቪ ለማውረድ ብፈልግ ፓይራይት ሰርች ለዋለሁ። በመቀጠል የተለያዩ የቪዲዮ አማራጮችን ይዞልኝ ይመጣል በጥራታቸው እንዲሁም ደግሞ በአመተ ምህረታቸው ፖስት የተደረጉበትን ከዛም ውስጥ በማን አፕሎድ እንደተደረገ እንዲሁም ደግሞ ምን ያህል ሳይዝ እንዳለው ይዞልኝ ይመጣል ማለት ነው። ስለዚህ ከዚህ ውስጥ ቀይዋን ምልክት በመነካበት ሰዓት ቀጥታ ቶረንት ዳውንሎድ ስላደረኩኝ ቀይዋን በመነካበት ሰዓት ቶረንቱን አብሮ ይከፍተዋል ማለት ነው። በመቀጠል እዚህ ላይ በቶረንት ኮንቴንትስ በሚለው ውስጥ ስለ ቶረንቱ አጠቃላይ ስላሉት ዳውንሎድ ስለምናደርጋቸው ነገሮች ቀድመን ማየት እንችላለን። ስለዚህ ፋይሉ 2.8 ጂቢ ነው። ፎቶ አለው። አዘር ወይም ደግሞ አዘር ውስጥ ደግሞ የተለያዩ ቴክስቶችን አስቀምጦልናል ማለት ነው። ስለዚህ ማውረድ ከፈለግን ኦኬ እንለዋለን። አሁን የማውረዱን ስራ በቀጥታ የታይታኒክ ሙቪ ማውረድ ይጀምርልናል። ይሄው እንደምንመለከተው ዳውን ስፒድ 348 ኪሎ ባይት ነው። ስለዚህ አሁን ዳውንሎድ እያደረገልን ነው ማለት ነው። አድርጎ እንደጨረሰ ያው በቀጥታ በፋይላችን በቀጥታ ማየት ትችላላችሁ ማለት ነው ጓደኞቼ። ስለዚህ እንደወዳችሁ ተስፋ አደርጋለሁ። በማንኛውም ሰዓት ሀሳብ አስተያየት እንዲሁም ጥያቄ ካላችሁ በኮሜንት መስጫው ላይ ልታቀርቡልኝ ትችላላችሁ። እኔም ልሰጣችሁ ዝግጁ ነኝ። በሌላ ፕሮግራም እስከምንገናኝ